ሰላም፣ እንዴት ናችሁ? ውድ የማዕዶት ኢለርኒንግ ተከታታዮች እና ተማሪዎች፣ ሰልጣኞች እንዴት ቆያችሁ? ዛሬ ደግሞ ኮስት ኤንድ ማኔጅመንት አካውንቲንግ ቱ ላይ ከሚገኘው ሁለተኛው ቻፕተር ዲሲሽን ሜኪንግ ኤንድ ሬለቨንት ኢንፎርሜሽን ከሚለው ላይ ሁለተኛውን ፓርት ነው ለማሳየት የምሞክረው። ታይፕስ ኦፍ ዲሲሽን የሚል ታይፕስ ኦፍ ዲሲሽን ሁለት አይነት ውሳኔዎችን ለማየት እንሞክራለን። በዚህኛው ቶፒካችን ሁለት አይነት ነገሮችን ለማየት እንሞክራለን። አንደኛው ለማየት የምንሞክረው ነገር ማርኬቲንግ ዲሲዥን ሲሆን፣ ሁለተኛው ደግሞ ፕሮዳክሽን ዲሲዥን ነው። ማርኬቲንግ ዲሲዥኖችን ሶስት ቦታ ከፍለን እናያለን። ዋን ታይም ኦንሊ ስፔሻል ኦርደር፣ ኪፕ ኦር ድሮፕ ዲሲዥን፣ ፕሮዳክት ሚክስ ዊዝ ካፓሲቲ ኮንስትሬንት ብለን እናያለን። ሁለተኛው ላይ ደግሞ በሁለተኛው ፓርት ደግሞ ፕሮዳክሽን ዲሲዥን ላይ ኢንሶርሲንግ ወይም አውትሶርሲንግ ወይም ሶ ኮልድ ሜክ ኦር ባይ ዲሲዥን ሲሆን፣ ሁለተኛው ደግሞ ሴል ኦር ፕሮሰስ ፈርዘር የሚለውን ነው። በሌላ ፓርት ለኢኩዊፕመንት ሪፕሌስመንት ለብቻ ሰርቼ እመጣላችኋለሁ። ሶ እያንዳንዱ ነገሮች ለማየት እንሞክር። ሶ የመጀመሪያ ውሳኔ የምናየው ከማርኬቲንግ ሶስት ማርኬቲንግ ዲሲዥን አሉ ብያቸዋለሁ። አንደኛው አክሰፕት ሪጀክት ዋን ታይም ኦል ስፔሻል ኦርደር ነው። እዚህ ጋር ተማሪዎች በደንብ መረዳት ያለባቸው አንድ ትልቅ ነገር እዚህ ጋር የመቀበልና ያለመቀበል ጉዳይ ነው። ነገር ግን በመቀበልና ባለመቀበል ሂደት ውስጥ ግን በምንመለከትበት ሰዓት ሁለት ወሳኝ ነገሮች አሉ። አንደኛ ይሄ ስፔሻል ሴልስ ኦርደር ከሌሎቹ ኦርደር ታይፖች ይለያል በሁለት መልኩ። አንደኛው ስፔሻል ያስባለበት ነገር ለየት የሚያደርገው ከሌሎቹ የመሸጫ ዋጋው ወይንም የንግዛችሁ ጥያቄ በሚቀርብበት ሰዓት የምንሸጥበት ዋጋ ኖርማሊ ከምንሸጥበት ዋጋ አነስ ያለ ነው። አነስ ያለ ዋጋ ይኖራል። ሶ ለምሳሌ ኖርማሊ እቃውን የምንሸጥበት ዋጋ 10 ብር ከሆነ ስፔሻል ሴልስ ኦርደር ግን የሚሸጠው ከ10 ብር በታች ለምሳሌ 8 ብር ሊሆን ይችላል፣ ወይንም 6 ብር ሊሆን ይችላል። አንድ፣ ስለዚህ ስፔሻል ያስባለው። ሁለተኛ ስፔሻል ያስባለበት ምክንያት ደግሞ ሁለተኛው ደግሞ ምንድን ነው? ኳንቲቲው ነው። ላርጅ ቮሊዩም ኦፍ ሴልስ ነው የንግዛቸው ጥያቄ የሚቀርበው ወይም ትዕዛዙ የሚቀርበው የብዙ ኳንቲ። ለዛ ነው አይ የመሸጫ ዋጋ ላይም የዋጋ ቅናሽ የመጣው ዲዩቱ አት ኳንቲቲ። ይሄን አይነት የዋጋ ቅናሽ መቀነስ ምን ብለን እንጠራዋለን? ዊ ኮል ኢት ኳንቲቲ ዲስካውንት ብለን የምንጠራው ከካሽ ዲስካውንት ይለያል። ይሄ በዲስካውንት ፔሪዱ ቀድማችሁ ከከፈላችሁ ከሚለው ኮንሰፕት ይለያል። እዚህ ጋር የምናየው ብዙ እቃ ስለሚገዙ በአንድ ጊዜ ብዙ እቃ ነው አንስተውልን የሚሄዱ ስለሆነም አነስተኛ ማለት ቀነስ ያለ ዋጋ ያቀርባሉ። ይሄ ስፔሻል ያስብለዋል። ሌላኛው ትልቁ ጉዳይ ስለ አክሴፕት ወይንም ሪጀክት ዋን ታይም ኦንሊ ስፔሻል ኦርደር ስንመጣ ስለምን ጉዳይ እና ማውራት አለብን? ስለ ካፓሲቲ ጉዳይ ማውራት አለብን። ካፓሲቲ ካምፓኒው በሙሉ የማምረት አቅም ነው ወይ እያመረተ ያለው የሚለውን ነገር መጠየቅ ያስፈልጋል። ወይንስ ኖ የሚጎለው ያልተጠቀመው ፓርት አለ የሚለውን ነው ማየት አለብን። ለምሳሌ የካምፓኒው ፕሮዳክሽን ካፓሲቲ 10,000 ሆኖ ኦኬ 10,000ን ሙሉ እያመረተ ከሆነ ዊ ኮሊቲ ይህንን ካፓሲቲ ምን ብለናል? አንደር ፉል ካፓሲቲ ነው እያመረተ ያለው። ስለዚህ ሌላ ኦርደር ልቀበል ካለ አይ ቲንክ ሌላ ነገር ውስጥ ካልገባ ኤክስፓንሽን ፕላን ውስጥ ፋብሪካ አዲስ መትከል ውስጥ ካልገባ በስተቀር ያንን ኦርደር አኮሞዴት ማድረግ አይችልም እያመረተ ባለበት አቅም። እንደዚህ አይነት ኦርደሮችን ታዲያ ካምፓኒዎች መቼ ነው የሚቀበሉት ካል የማክሲመም የማምረት አቅሙ 10,000 ሆኖ እያለ ነገር ግን ካምፓኒው ሴይ 8,000 እያመረተ ከሆነ ያልተጠቀመባት ስንታለች? ከሁለቱ ስንቀናንስ 2,000 አለ። ይችን ሁለት ሺህ ያልተጠቀመባትን ፓርት ደግሞ ዊ ኮል ኢት ምን ብለን እንጠራታለን? አይድል ካፓሲቲ ብለን እንጠራታለን። አይድል። ስለዚህ የስፔሻል ኦርደር ጉዳይ የሚመጣው የአይድል ካፓሲቲ ጉዳይ ሲመጣ ስለሆነም አይድል ካፓሲቲ ከሌለን ስፔሻል ኦርደር መጠቀም አንችልም። ስለዚህ ካምፓኒ ሙሉ ለሙሉ እያመረተ ከሆነ ምንም ያክል እንኳን አትራፊ ቢሆንም ካፓሲቲ ባለመኖሩ የተነሳ ምኑን ያደርጋል? ሊኒየንትሊ ሪጀክት ያደርጋል፣ ዊዛውት ኤኒ ሄዚቴሽን ማለት ነው። እንደዚያ ጉዳዮችን ለማየት የምንሞክረው የአክሴፕት ኤንድ ሪጀክት ሩል ደግሞ አለን። ኮንሲደር በምናደርግበት ሰዓት የአክሴፕት እዚህ ጋር የምናየው ነገር ምን አይነት አናሊሲስ እንሰራለን? ሰዎች ኢንክሪመንታል አናሊሲስ እንሰራለን። ኦኬ ዊ ኒድ ቱ ኮንዳክት ኢንክሪመንታል አናሊሲስ። ኢንክሪመንታል አናሊሲስ ምንድን ነው? ስፔሻል ኦርደር የሽያጭ ጥያቄ በመሆኑ የተነሳ ከዚህ ቀደም ለምሳሌ 10 ዩኒት ነው የሸጥነው ኖርማል በ100 ብር ብንል
ስንት ብር ነው ያገኘን ያለ ነው ማለት ነው? 1000 ብር ያገኘን ነው። ነገር ግን ስፔሻል ኦርደሩ በሚመጣበት ሰዓት ለምሳሌ 5 ዩኒት ተጨማሪ ቢሆን 5 ዩኒት ለምሳሌ በ80 ብር ቢሸጥ የሚገኘው ስንት ብር ነው? 400። ስለዚህ ቢፎር ስፔሻል ኦርደር የነበረን የገቢ መጠን ስንት ነበር? 1000። አፍተር ስፔሻል ኦርደር ግን ሲመጣ 1000 ሲደመር 400 ስንት ይመጣል ማለት ነው? 1400። ይሄ አሁን ኢንክሪመንታል ሬቨኒዩአችን ነው። ከዚህ ከኢንክሪመንታል ሬቨኒዩ ላይ ምን እንቀንሳለን? ኮስቱን እንቀንሳለን። ባይ ዘ ወይ ገቢ ብቻ አይደለም የሚጨምረው፣ ኮስትም ይጨምራል። የትኛው ኮስት? የቫሪያብል ኮስት ኮምፖነንት። ይሄን እና የመሰል ጉዳዮችን ካየን በኋላ ስፔሻል ኦርደሩን ተቀብለን የምናገኘው ቤኔፊት ስፔሻል ኦርደሩን ተቀብለን የምናገኘው ቤኔፊት አውትዌይት ወይንም ከበለጠ ምንን? ስፔሻል ኦርደሩን ከማቀበላችን በፊት ከምናገኘው ቤኔፊት የበለጠ እንደሆነ ውሳኔው ምን ይሆናል ማለት ነው? አክሰፕት እናደርገዋለን። አሊያ ግን አለበለዚያ ግን ምንድን ነው የምናደርገው? ሪጀክት እናደርጋለን። ስለዚህ ቤኔፊት ነው ኮምፔር የምናደርገው። ሶ ይሄንን ሁሉ ነግሬያቸዋለሁ። እዚህ ጋር የሚለው ዲሲዥኑ አክሴፕት ስፔሻል ኦርደር ኢፍ ዘ ሬቨኒ ፍሮም ስፔሻል ኦርደር ኤግዚት ዘ ኢንክሪመንታል ኮስት ኦፍ ዘ ፊሊንግ ዘ ኦርደር አክሴፕት ስፔሻል ኢፍ ኢት ኢዝ ሌዘን ዘን አወር ዲሲዥን ሹድ ቢ ዋት ሪጀክት ማድረግ መቻል አለብን። እስቲ ይህንን ሊያስረዳ የሚችል አንድ ሁለት ጥያቄዎችን ለማየት እንሞክር። A company receives a special order for 200 units that requires stamping the buyer name on each unit, yielding an additional fixed cost. Company 200 units special order ምን አረጋ ተቀበለ ማለት ደረሰው። Company እዚህ ጋር አሁን መቀበል ይችላል አይችልም? የመጀመሪያው ኳሊቴቲቭ አናሊሲስ የምንሰራው ስለ ኳንቲቲቭ ወይንም ቴክኒካል አናሊሲሱን ከማየታችን በፊት መቀበል ይችላል ወይ አይድል ካፓሲቲ አለ ወይ የሚለውን ነገር መለየት ያስፈልጋል። ኦኬ እዚህ ጋር ዊዛውት ዘ ኦርደር ትእዛዙን ሳይመጣለት ዘ ካምፓኒ ኢዝ ኦፕሬቲንግ 75% ኦፍ ካፓሲቲ ኤንድ ፕሮዲውስ 7500 ዩኒት የሚያመርተው። ያ ማለት 7500 75% ከሆነ የካምፓኒው የማምረት አቅም ስንት ነው ማለት ነው? 10000 ነበር ማለት ነው። ስለዚህ ከ10000 ውስጥ ስንቱን ነው እያመረተ ያለው? ካምፓኒው 7500ን ብቻ ነው እያመረተ ያለው። ስለዚህ ያልተጠቀመው አይድል ካፓሲቲ ስንት አለው ማለት ነው ሰዎች? 2500 አይድል ካፓሲቲ አለው ማለት ነው። ያልተጠቀመው ፓርት 2500 ገና አለው። ኦኬ ሶ እቺን 2500 ተጠቅሞ ነው ኦርደር መቀበል። ስለዚህ 2500 መቀበል ይችላል። ግን ፎር ታይም ቢንግ ካምፓኒ ስንት ብቻ ነው የተቀበለው? እዚህ ጋር 200 ዩኒቶችን የተቀበለው። ሉክ ይሄ አንዱን አሟልቷል ማለት ነው። ስፔሻል ያስባለው ለምንድን ነው ስንል ከዚህ ቀደም ሰዎች በፍሬ በቁጥር በአንድ ሁለት ሶስት ብለው ሊገዙ ይችላል። እዚህ ጋር ግን የገዛው 200 ነው። ከዛ ውጪ የመሸጫ ዋጋው እንመልከት። ዘ ካምፓኒ ኖርማል ሴሊንግ ፕራይስ ስንት ብር ነው የሚለው? 20 ነበር። ነገር ግን እነኚህ 200 ዩኒት ስፔሻል ኦርደሮች ግን የሚሸጡት በስንት ነው? በ18 which is far below than the normal selling price of what? the normal sales ማለት ኖርማል ፔሪድ ላይ ቻርጅ ምን ከምናደርገው የመሸጫ ዋጋ ያነሰ ነው። ሶ ሄር ኢዝ ዘ ኢንፎርሜሽን ዲቴይልድ ኢንፎርሜሽን ሪጋርዲንግ ዘ ኮስት ኦፍ ዘ ማቴሪያል ዘ ኮስት ኦፍ ዘ ሌበር ዘ ኮስት ኦፍ ኦቨርሄድ ፕላስ ዘ ኮስት ኦፍ ሴሊንግ ኤክስፔንስ not only the variable cost but also there is also an additional information with regard to variable cost okay and fixed cost okay but እዚህ ጋር የተሰጣችሁ total variable cost ሲሆን this is the variable cost per unit for the additional if the company is going to accept as a special order special orderን ከተቀበለ በኋላ charge የሚያ fixed cost ያው እዚህ ጋር ተሰጣችኋል ተጨማሪ ወጪ ሊኖረው ይችላል መቼ company ምን ሲያደርግ 200 ዩኒቶችን ከተቀበለ ተጨማሪ አዲሽናል የስቴፕሊንግ ዋጋ 400 ብር ይጨምር። ይሄን የተሰጣችሁ ይሄን መረጃ ተቀበለን ካምፓኒው መቀበል አለበት ወይስ አለበት ስንል ማየት አለበት። ዝም ብለን አይተን ልክ ነው 200 ዩኒት ሲጨምር 200 ሲባዛ 18 3600 ብር ተጨማሪ ገቢ ይሄን ያመጣል። 3600 ተጨማሪ ገቢ ያመጣጂ ወጪውን በዛው መጠን ምን ያደርጋል? ይጨምራል። ለምሳሌ እዚህ ጋር ወጪው በ5 ይጨምራል። 200 ሲባዛ በ5 ስንት ነው? በ1000 እዚህ ጋር ይጨምርበታል። እዚህ ጋር በስንት? በ1600 እዚህ ጋር እዚህ ጋር በስንት እያለ ይጨምር እያለ ይቀጥልበታል። ነገር ግን ተጨማሪ ኢንፎርሜሽን መለከት ስፔሻል ኦርደር ዊል ናት አፌክት ዘ ኖርማል ዩኒት ሴልስ ኤንድ ዊል ኖት ኢንክሪዝ ፊክስድ ኦቨርሄድ ኤንድ ሴሊንግ ኤክስፔንስ። የነኚህ 14000 እና 10000 ምን አያደርግም ማለት አይጨምርም አይቀየርም። ቫሪያብል ሴሊንግ ኤክስፔንስ ኦን ዘ ስፔሻል ኦርደር አር ሪዲዩስድ ዋን ሃፍ ኦፍ ዘ ኖርማል። እዚህ ጋር ቫሪያብል ምንድን variable selling expense እዚህ ጋር selling expense ዋን ስትነበረች 2 ብር ነች። ስለዚህ በምን ይቀንሳል? በግማሽ። ያ ማለት 2 ብር መሆኑ ይቀርና በስንት ብር ይሆናል ማለት ነው? በአንድ ብር ይቀናል። should the company accept the special order ነው የሚለው። fixed cost 14000 እና 10000 ሆኖ ይቀጥላል። ነገር ግን ተጨማሪ 200 ዩኒቶችን ከተቀበለ ግን ስንት ብር ፊክስድ ኮስት ይጨምርበታል?
Yes, 400. So analysis is the table in America. Okay, that's the table. Ziga without special orders in the Sabat Shamus Maton Mansaro. With special orders in the demo, Sabat Shamus Maton is sent to Chamber, who let Mato. Selezi unit watch business to Mata, Sabat Shisavamato. Okay, Selezi Madam Narago analysis action, total revenue. Okay, Sikanas Madam, total variable cost, Menagayan, contribution, margin, Sikanas Madam, fixed cost. Because what is made now, the operating income, which is called the contribution margin statement, when does it matter? So, the total revenue is total revenue when sales is made, selling price per unit, fee base is made. Okay, one. So, what is the amount of money? The Asras met with Michel and Sabat Shamasmoto and Dale. Sabat Shamasmoto Amerton sent shit in a baron nagar, Minaminarago, Yemenas Catalos, Lady Zaretech Amari Mimetomodeno, who let Matosi Baza Basrasman, Senara Societas Matimeta, Matosil Samus Chile Societas Matos in Chamber Matosasman, Sidis Matimeta. Okay. Zigalte Yagel Taiko Chilalach. Lemon de Nuhi total variable cost marmot, variable cost per unit. Si baza mendeno, bakiul. Ziga glaminal tabazab sendin, already ziga selesetan, bakesabatishamus moto chukos, eninacho, ma baza tas for legachum blun except. Catasatachu say. Ziga gansalatasatam and the zargan catlazi, yet the direct material, direct labor, hulun mazin nasgabana, the unit mimet organiamano. Yamal unit yamatal, special orderu. በያንዳንዱ ዩኒት ላይ በ200 ዩኒት ስለተቀበልናል ስለዚህ የነበረን ቶታል ቫሪያብል ኮስት እንይዝና 200 ዩኒቶች መጨመራቸው ደግሞ የሚያመጣው ተጽዕኖ ስለዚህ ዳይሬክት ማቴሪያል ቫሪያብል ኮስት ፐር ዩኒት ስለተነበረ 8 200 ሲባዛ በ8 ሲደመር 37500 የዚችኛውም ስለተነበረ 8 200 ሲባዛ በ8 ሲደመር 60 ሺህ ላይ እንደምራለን 200 ሲባዛ በ8 ያረግነው 8 ዚጋ ስለተሰጠን 5 8 የሚል አለ ሶ ዚጋም ያለውን 5 እናደርጋለን So, who let me to see Baza Andishi, Salasimant Shamus Moto Yimetal, who let me to see Baza Basement, she said this motto, Silsa, she lay said the Missal Sandy said this motto, who let me to see Baza Basamania Santi, Moto Silsa, Hayashinaba, Hayashi Lamato Silsa in Chamber Metal, who let me to see Baza Bahamsa Santi, the Regulamendina, Bazirunet Bamstia, the Rego, the Gumashakli Kandisalal, Enya, who let Brazil get a Safa, who let Bur, present. Variable selling expense with a special order are reduced to one, what? Half selemikan this month. And the Zadrago, Isaro Almaletno, okay? Aza, Niadragana, E metal. So, total variable cost touch metal wallet shamus moto, Ziga, total revenue metal salmon stala, sikanus money metal, contribution margin, total revenue metal assessment, sidis moto, sikanus total variable cost, notarbams, shara metosilsa. Money metal contribution margin, as was the shand metal by metal. Ziga is off with Nagaroch, Mendino. Kazile, Ihen and Yekanes. Okay? Kazile, Ihen and Yekanes. Mekanes no. Salasament Shamus Moto, Lemisale. Salasament Shamus Moto Sikana Salasavat Shamus Moto, Andishi. Salsandi Sidis Moto Sikana Salsa, Andi Sidis Moto. Mekanes Malet, Valila Nagagar. We are in favor of choosing or accepting a special order. Yemerat Monoma. Salazi, superior winners. The Tamarach has Absalon as soon as the Ragano. So, Karanaso Kazile, revenue lie. Total. Variable cost is kind of contribution margin method. Contribution margin like has already been fixed cost. Cut them fixed cost when I reckon, but I can accept. Except who let me to you need to watch him better. Chamari with Macabalachin itanasa. Yes, and the rich Mari which has a yell at about a chair as Matos Lazi. Zigan a burden cost to him, but a nose dinner. A staple of Madra Gregory Micham or Asmato room in Maragon, Mamta. So Lazi. Difference are loyal. So Lazi's cost and then you who let two cost to him. When I had cost to him, Nacho Malatno, they are what? Irrelevant cost nature. Decision making will affect Arabo. Be cabalon by cabalon, fixed rocket for slime totals on oil. Especially manufacturing over Rivna, selling arm treaty fixed cost. Additional fixed cost in oral, Sabatishamas moto in normal operation, lemonum touch a Mario Chiota. Touch a Mario Chimato means Yaragno, Aratmato, let Mato Chunito special or Rosita Cabalador, Ratmato Chamralla. So Ziga contribution margin again, Tenebras of Chandam Aratmato. And here is Ostisha and Matuarbala, Hirat Sharat Matuarba, and then in Taklala Sendem Racho, Hirat Sharat Matuarba metal, marriage, and then in Sostun Taklala Sendem Racha, Hirat Shi metal, Kazam and Nominarago, fixed cost, internal, cut them contribution margin carpets Laragon, the contribution margin Ulai, fixed cost, and Kandasoman and Aganyalan, operating income, again Mideno, Kisara,
ከዚህ ላይም ከኮንትሪቢዩሽን ማርጂኑ ላይ ፊክስድ ኮስቱን ስንቀንሰው 24400 ኪሳራ ሲበዛ ነው ሲያንስ የሚፈልገው ስንል ሲያንስ ነው። ካምፓኒ 7500 ዩኒቶችን አምርቶ ዝም ብሎ ቢቀጥል የቀረበለትን 200 እንግዛችሁ ጥያቄ ተቀብሎ ባይቀበል ካምፓኒው ስንት ብር ነው የሚከስረው? 1500 ብር ኪሳራ ይከስራል። ነገር ግን 200 ዩኒቶችን ከ7500 በተጨማሪ 200 ዩኒቶችን ተጨምሮ ቢያመርት ግን የካምፓኒው ኪሳራ ስንት ብር ነው የሚሆነው? 1260። ስለዚህ ቢቀበል ይሻላል ባይቀበል ስንል መልሱ መቀበል ይሻላል። ምክንያቱም ቢያንስ ካለመቀበል ይልቅ ከመከልከል ሪጀክት ከማድረግ ይልቅ አክሰፕት በማድረጉ ስንት ኪሳራውን በ240 ብር እየቀነሰ ይሄዳል ማለት። ስለዚህ the company should accept the special order የምንለው ለዛ ነው። ኦኬ ሁለተኛው የማርኬቲንግ ዲሲዥናችን አዲንግ ኦር ድሮፒንግ ሴግመንት ነው ወይንም ዲስኮንቲኒ ፕሮዳክት ዲፓርትመንት ኦር ስቶር። ድርጅቶች ስራቸውን እየሰሩ በሚሄድበት ሰዓት ሁልጊዜ ትርፋማ ሊመሉ ይችላል። ስፔሻሊ ደግሞ ዘርፈ ብዙ የሆኑ ምርቶችን የሚሸጡ ካምፓኒዎች ወይንም ብዙ ቅርንጫፍ ያላቸው ድርጅቶች ምን ሊሆኑ ይችላል? ያተረፉ ሊመስላቸው ይችላል። ነገር ግን ሁሉም ቅርንጫፎቻቸው ሁሉም ፕሮዳክት ላይ ናቸው፣ ሁሉም የሚሰጡት አገልግሎት እኩል አይደለም። ኦኬ ሁሉም ለደንበኞቻቸው የሚሸጡት ወይንም የሚያቀርቡት አገልግሎት ትርፋማ ላያረጋቸው ይችላል። ስለዚህ ምን ማድረግ አለ? ዘይ ሃፍ ቱ ሴሌክት መምረጥ መቻል አለባቸው። ምንድን የትኛውን ላስወግድ? ስለዚህ በዚህ በምርጫ ሂደት ላይ በብዛት ድሮፕ የምናደርገው ሴግመንት ወይንም ዲስኮንቲኒ ምን መቀጠሉን ወይንም ማናስቀጥለው ይብቃ ይቁም ብለን የምንሄደው መቼ ነው? ኪሳራው የገጠመ ሲሆን ነው ትንሽ ድንጋጤ የሚፈጥረው። ነገር ግን እዚህ ጋር ሁለት አይነት ውሳኔዎች አሉ። አንዳንድ ጊዜ ኪሳራውን እያስታመምን እንቀጥል ወይንስ ኖ ይሄ ነገር መቆረጥ አለበት መቆም አለበት ብለን የምንወስነው ውሳኔ ነው ዲስኮንቲኒንግ ፕሮዳክት ብለን የምንጠራው። በብዛት ለመቋረጥ ዝግጁ የሚሆነው ምንድን ነው? ሴግመንት ኢዝ ኤ ካንዲዴት ፎር ኤሊሚኔሽን ኦፍ ኢትስ ሬቨኑ ኦር ሌስ ዛን ኢትስ አቮይደብል ኤክስፔንስስ። ኦኬ ስለዚህ ኮንሲደሬሽን ምን ነው? ዳዝ ዘ ፕሮዳክት ፕሮቫይድ ፖዚቲቭ ኮንትሪቢሽን ማርጂን። ኦኬ ዲስኮንቲኒ በሚያደርገው ነገር ፖዚቲቭ ኮንትሪቢሽን ማርጂን እየሰጠ ከሆነ ጥያቄ ውስጥ ሊገባ ይችላል። ኦኬ አር ዜር ኤኒ ፊክስድ ኮስት ዛት ካን ቢ አቮይድ ኢፍ ቢያ ፊክስር ኮስት የሆነ የሚወገድ ነገር ካለ እሱም አድቫንቴጅ ስለሚሰጠን እነኚህን ነገሮች ብትመለከቷቸው ጥሩ ነው። መልሱ ምንድን ነው የሚሆነው? የትኛውን ብንመርጥ እናስቀጥል ወይ ስንቀጥል የሚለውን ይቁም ይቋረጥ ወይ ሲቀጥል የሚባለው ውሳኔ የሚወሰነው በዚህ ነው። ኢፍ ዘ ኮንትሪቢሽን ማርጂን ሎስት ፍሮም ዲስኮንቲኒንግ የፕሮዳክት ይላል። የምናገኘው ተጨማሪ ጥቅም ኮንትሪቢሽን ማርጂን ቶታል ረቨኒ ሲቀነስ ቶታል ቫሪያብል ኮስት ቀንሰን የምናገኘው ውጤት ምርቱን ወይ ዲፓርትመንቱን በማቋረጣችን የምናገኘው ኮንትሪቢሽን ማርጂን ከምኑ መብለጥ ከሆነ ከፊክስድ ኮስት የበለጠ ከሆነ ዲስኮንቲኒ ማናታርጉ ዲስኮንቲኒ አታርጉት። የፊክስድ ኮስቱ ግን የምንቆጥበው ፊክስድ ኮስት ከምናገኘው ኮንትሪቢሽን ከምናጣው ኮንትሪቢሽን ጋር ሲነጻጸር ደግሞ የምናስወግደው ሴቭ የምናደርገው ፊክስድ ኮስት ኢፍ ዘ ፊክስድ ኮስት ሴቪንግ ኤግዚድ ከሴቭ የምናደርገው ፊክስድ ኮስት ከበለጠ ከምን ከምናጣው ኮንትሪቢሽን ሎስት ምን በማድረግ ፕሮዳክቱን ወይንም ዲፓርትመንት በመዝጋት ትን የምናደርግ ከሆነ ዲስኮንቲኒ። እስኪ እዚህ ጋር ያለውን ነገር ለማሳየት የበለጠ ለማስረዳት ይረዳኝ ዘንድ ይህንን ነገር ኤግዛምፕል እንመልከት። ያው አካውንቲንግ በምሳሌ ጥሩ ነው ቁጥርም ስለሆነ ማጋጨት። ኤግዛምፕል XYZ ካምፓኒ ማኒፋክቸር ስሪ ፕሮዳክት XYZ ዘ ፕሬዘንት ኔት አኑዋል ኢንካም ፎር ኢች አይተም ኢዝ አስ ፎሎስ። ኤክስ አለ፣ ዋይ አለ፣ ዜድ አለ። ሶ እዚህ ጋር እንደምትመለከቱ ሶስት ፕሮዳክት ኤክስ ዋይ ዜድ አሉ። ከነ ከሶስቱ ፕሮዳክቶች መካከል ፖስብሊ ልናስታምመው ወይንም ልናቋርጠው የሚገባ የሚፈልግ ነገር ስትመለከቱ እዚህ ጋር ከሶስቱ ምርቶች ዋይ ይሆናል። ዋይ ለምንድነው ፖስብሊ እዚህ ጋር ኪሳራ ሪፖርት አድርጓል። ኦኬ እዚህ ጋር ሪፖርት ያደረገው ኪሳራ እሱ። ስለዚህ አሁን ውሳኔው ዋይን እያስታመመ ነው ኪሳራ እየገጠመንም ማስቀጠሉ ይሻላል ኦሬልስ ኖ ይብቃ ይሄ መወገድ አለበት የሚለው ውሳኔ ነው። ይሄ ስቴትመንት ተሰጥቷቸዋል። የበለጠ ደግሞ አዲሽናል ኢንፎርሜሽን ምድ ኤክስዋይ ዜድ ካምፓኒ ኮንሰርን ያው ይታወቃል። ፕሮዳክት ዋይ ኢትስ ፌልት ዛት ሴሊንግ ፕራይስ ካናት ቢ ኢንክሪዝድ ኦር ሎወርድ ዊዛውት አድቨርስሊ አፌክት ኔት ኢንካም። ብር 5000 ኦፍ ፊክስድ ኮስት ኦፍ ፕሮዳክት ዋይ ኢዝ ዳይሬክት ፊክስድ ኮስት ዊች ውድ ቢ ሴቭድ ፕሮዳክሽን ሲዝ። አሁን ለምሳሌ ዋይን በማቋረጣችን ሴቭ የምናደርገው ስንት ብር ብቻ ነው? 5000። ሌላውስ ተቋረጠም አልተቋረጠም የወጣ ወጪ አለ። ስንቱ 13000 ብሩ ጥቅም የለው። ስለዚህ እሺ አቮይደብል ኮስታችን ስንት ብር ብቻ ነው? 5000። አን አቮይደብል ኮስቱ ደግሞ 13000 ብር። ስለዚህ አቮይደብል የሆነው ቤኔፊቱን የምናገኘው ስለዚህ 5000 ብር ሴቭ እናደርጋለን ፊክስድ ኮስት፣ ሌሎቹ ግን እንደቀጠሉ። ስለዚህ ዋይን እናስወግድ ወይስ አናስወግድ? ይሄንን አናሊሲስ የምንሰራው
ይሄኛውን የቶታል ምርቱን ከምኑ ጋር ከፕሮዳክት ዋይ ጋር መቀናነስ ነው። ሌላ ነገር ምን ሰራዋል? ለምሳሌ ዋይን ብንቀንስ ገቢያችን 150 ሺህ ብር ሆኖ አይቀጥልም። በስንት ብር ይቀንሳል? በ40 ሺህ ብር ይቀንስና ስንት ብር ሆኖ ይሄዳል? 110 ሺህ ብር ነው የሚሄደው። ኦኬ፣ ቫሪያብል ኮስቱ 90 ሺህ ብር አይሆንም በእርግጠኝነት። ዋይ ኢሊሚኔት በሚደረግበት ሰዓት በስንት ይቀንሳል? በ25 ሺህ ይቀንስና አይ ቲንክ 65 ሺህ ነው የሚመጣው፣ እንደዛ አካባቢ ይሆናል። ሶ እንደዛ እያደረግን እንሰራለን። ኦኬ፣ ፊክስር ኮስት እዚህ ጋር ግን በምንመጣበት 18000 አይደለም። ስንት ነው ኢሊሚኔት? 5000 ብቻ ነው። ይሄው እዚህ ጋር የሰራሁት ሶ 150000 የሶስቱ ድምር ነው፣ 40000 ደግሞ የዋይ ብቻ ነው። ስለዚህ 150 ሲቀነስ 40 110000 ቅድም እንዳሳየዋችሁ እዚህ ጋር ኦኬ፣ ቶታል ቫሪያብል ኮስት የሶስቱ ድምር ዋይ ባይጣልና ቢቀጥል 90000 ነው። ዋይ ግን ቢጣል የምናወጣውን ወጪ ወይም ልናወጣ የነበረውን ወጪ በስንት ብር ይቀንሳል? በ25000 ስለዚህ ቶታል አፍተር ቼንጅ ስንት ነው? 65 ስለዚህ ኮንትሪቢሽን ማርጂን 150 ሲቀነስ 90 60 40 ሲቀነስ 25 ስንት ነው? 15 110 ሲቀነስ 65 45 ይመጣል። ኦኬ ፊክስር ኮስት ፊክስር ኮስት የሶስቱን እንደምራል እዚህ ጋር እንደተሰጣችሁ ስንት ነው? 55 ለምንድን ነው ግን እዚህ ጋር 5 የሆነው? ምክንያቱም እዚህ ጋር 40 ሺና 25 ሺ ስንቀንስ 40 ሺህ እና 25 ሺህ ስንቀንስ የዋይን ነበር የወሰደው። ለምን ግን እዚህ ጋር 18 ሺህ ሆኖ እዚህ ጋር ለምን 5 ሺህ ሆነ ካላችሁ፣ ምክንያቱ ፊክስር ኮስቱ ስንት ብቻ ነው ሴቭ የምናደርገው? 5 ሺህ፣ ሌላው 13 ሺህ ሆነ አናቮይደብል። ስለዚህ አይቀሬ ነው። ሶ 55 ሲቀነስ 5 ስንት ይመጣል? 50። ሶ ዝም ብለን ዋይን ይዘን ብንቀጥል የካምፓኒ ትርፍ ስንት ነው የሚሆነው? 5000 ነው። ኦኬ ዋይን ትርፍ ነበርን ማለት ኤክስ ዋይ ዜድን ይዘን ብንቀጥል ካምፓኒ የሚያተርፈው ጠቅላላ ትርፍ ስንት ነው? 5000 ብር ነው። ነገር ግን ዋይን የጣልን ዋይን ያከስራናል ብለን ብንጥል ካምፓኒው ስንት ብር ይከስራል? 5000 ብር። ስለዚህ ዋይን እያስታመመ ይቀጥል ነው የምትሉት ወይንስ በዚሁ አናሊሲስ፣ ወይስ ዋይ ይጣል ስንል መልሱ ዋይ ይጣል ማለት ዋይ ይጣላል፣ ዋይ ይቀጥል። ምክንያቱም ዋይ ከተጣለ ካምፓኒ በፊት ሲያተርፈው የነበረውን 5000 ብር አጥቶ ጭራሽ ስንት ብር ይከስራል? 5000 ብር። ይሄ ማለት ጠቅላላ ቤኔፊታችን ወይም ኪሳራ ጠቅላላ ዋይን ብንጥለው ዋይን ብቻ በመጣላችን ካምፓኒው ተጨማሪ እንደ 10000 ብር ኪሳራ እንደሚገጥመው አድርጎ ማሰብ። ምክንያቱም እዚህ ጋር በኤክስ ዋይ ላይን ብናየው በላይን ላይ ብናይ እዚህ ጋር ምን አለ? ዜሮ አለ። እዚህ ጋር ምን አለን? 5000 አለን። እዚህ ጋር ደግሞ ስንት አለን? ኔጌቲቭ 5000 አለን። ሶ እያገኘ የነበረው ስንት ብር ነበረ? 5000 ብር ነበር። ፖዘቲቭ 5000 ብር ኢንካም ማንን ይዞ ቢቀጥል? ዋይ። ነገር ግን ዋይን ቢጥል ደግሞ ጭራሽ የካምፓኒው ትርፍ ሳይሆን ኪሳራ። ስለዚህ በፊት ያገኝ ከነበረበት በአምስት ሺህ በስንት ብር ዝቅ ያለ? በአስር ሺህ ብር ዝቅ ይላል። ምኑ? ኦፕሬቲንግ ኢንካም። ለዛ ስለዚህ ምን አድርጉት ውሳኔ፣ ዋይን ይዛችሁ ቀጥሉ የሚለው ትክክለኛ ውሳኔ ይሆናል። ኪፕ ዘ ፕሮዳክት ዋይ። ኦኬ፣ ሌላው ኳሊቴቲቭ ኮንሲደሬሽን ሴግመንት ኢሊሚኔሽን ዲሲዥን ላይ ብትመለከቷቸው ጥሩ ናቸው ብዬ የማስባቸው አንደኛው ሁልጊዜ የሆነ ድርጅት ብራንች ውስጥ ብንዘጋ አገልግሎቱ ቢቆም የኢምፕሎይ ላይፍ ዊል ቢ ዲዘራፕትድ። ምን ሊደረጉ ይችላል? ከአንድ ቦታ ተፈናቅሎ ሌላ ቦታ ወይ ሊባረሩ ምናምን ሊሆን ይችላል። እና ይህንንም ነገር ብታስቡት ጥሩ ነው። ሴልስ ኦፍ ዲፍረንት ፕሮዳክት ላይንስ አር ፍሪኩዌንትሊ ኢንዲፔንደንት። ስለዚህ የአንዱ ተመጋጋቢነት ሊኖር ይችላል። ምርትና አገልግሎቶች የአንዱን ይቅርታ አድርጉልኝና አሳ ሊበላ የሚመጣ ሰው ቢሆን ወይ ምግብ ሊበላ የሚመጣ ሰው የሚጠጣ ነገር ይፈልጋል። ስለዚህ የሚጠጣ ነገር አያዋጣኝም ብላችሁ ብትዘጉ ሰውየው እዛ ቤት ማልመጣ አልሄድም። ምክንያቱም አንደኛው ምግቡን ብቻ ሳይሆን ፈልጎ የሚመጣው ማወራረጃም ነገር ይፈልጋል። ስለዚህ ማወራረጃውንም ያስፈልገዋል። ኦኬ አደለ? ሱሪ የሚገዛ ሰው ሸሚዝ ያስፈልገዋል። ሱሪ የሚገዛ ሰው ወይ ጫማ የሚገዛ ሰው ምን ይፈልጋል? ካልሲ ይፈልጋል። ሱሪ የሚገዛ ሰው ምን ይፈልግ? ቀበቶች። እሱን ነገሮችን ብታዩ መልካም። ሌላው ቮሊዩም ቼንጅ ካን አፌክት ኢሊሚኔሽን ዲሲዥን። የምርቱ መጠን ስንዘጋው ምርቱ ምን ሊያደርግ ይችላል? ሊቀንስ ይችላል። እና ይህን አይነት ነገሮችን ብታዩ መልካም ነው። ሌላ ላይ ፕሮዳክት ሚክስ አንደር ካፓሲቲ ኮንስትሬንት ነው። እንደምታውቁት ሊሚትድ ሪሶርስ ነው፣ ስካርስ ሪሶርስ ብቻ ነው ያለ። እነኝን ስካርስ ሪሶርሶች የግዴታ ተመጋጋቢ ናቸው። አንደኛው አንደኛው ላይ ምን ማድረግ አለብን? በጣም ጥንቃቄ መውሰድ አለብን። ምክንያቱም ሪሶርስ አር ዋት ዜይ አር ስካርስ፣ ዜይ አር ሊሚትድ፣ ዜይ አር ስካንት፣ ዜይ አር ስካንት፣ ዜይ አር ሊሚትድ። ኦኬ ውስን ናቸው። በአግባብ መጠቀም አለብን። ሶ ለምሳሌ አንድ የሚያመርት ካምፓኒ እንጨት የሚያመርት ካምፓኒ ወይም እንጨት የእንጨት ቤት ፈርኒቸር ቤቶች ወንበር አለ። ኦኬ ወንበር ሊያመርት ይችላል።
ወይ ደግሞ ምን ሊያመርት ይችላል? ጠረጴዛ ሊያመርት ይችላል ወይ ደግሞ አልጋ ሊያመርት ይችላል ሰዎች። ነገር ግን እነኚህ ምርቶች እኩል የሆነ ቦታ ፍጆታ የላቸው። ስለዚህ እንደዚህ ከሆነ በርግጠኝነት ግን ወንበሩ የሚሸጥበት ዋጋ ከጠረጴዛው፣ ጠረጴዛው የሚሸጥበት ዋጋ ከአልጋው እኩል አይሆንም። በርግጠኝነት ይጨምራል። ሶ ካምፓኒው ታዲያ ማምረት ያለበት ትርፋማ እንዲሆን ብዙ ትርፍ እንዲያግበሰብስ እንዲያገኝ ከተፈለገ ብዙ ወንበር ነው ማምረት ያለበት። ትንሽ ቦታ የሚይዝ ብዙ ጠረጴዛ ነው መሀከለኛ ቦታ የሚይዝ ወይንስ ብዙ አልጋ ግን ብዙ ቦታ የሚይዝ የሚለውን ነገር ለማድረግ ነው። ስለዚህ ሁሉ ጊዜ በምንመጣበት ሰዓት እነኚህ የሚገድቡድን ነገሮች ምን ብለን እንጠራቸዋለን? ዊ ኮል ኢት ሊሚትድ ሪሶርስ ወይንም ደግሞ ምን ብለን እንጠራቸዋለን? ኮንስትሬንትስ ብለን እንጠራቸዋለን። ለምሳሌ ኮንስትሬንት ሊሆን ይችላል በፋብሪካ ምንድን ሰዓት፣ ዳይሬክት ሌበር ሃወር ሰዓት፣ የማሽን ሃወር ወርክድ፣ የሰራተኛ አቬላቢሊቲ፣ ነምበር ኦፍ ኢምፕሎይ ሊሆን ይችላል አይደል? አንድ ሰራተኛ 24 ሰዓት ማንኛውም ሰው ከ8 ሰዓት በላይ ይሰራ፣ በአንድ ቀን ውስጥ ደግሞ 24 ሰዓት ነው ያለን፣ 25 ማድረግ አይችልም፣ ሊሚትድ ነው። ስፔስ፣ የመጋዘን ቦታ ኦኬ፣ የእቃዎች የምናስቀምጥበት ቦታ ምናምን፣ እነኚህ ሁሉ ነገሮች ምንድን ናቸው? ኮንስትሬንቶች ናቸው። የዚህን ጊዜ ታዲያ ምንድን ነው ሩሉ የሚሆነው ሰዎች? እዚህ ጋር ሁሉ ትልቁ ሩል ምንድን ነው የሚሆነው? ሪሶርስ አለ። መጀመሪያ ምን እንሰራለን? ሴሊንግ ፕራይስ ፐር ዩኒቷን የእያንዳንዷን ምርት እንወስዳለን። ከዛ ላይ ማን እንቀንሳለን? ቫሪያብል ኮስት ፐር ዩኒቱን እንቀንሳለን። ምን እናገኛለን? ኮንትሪቢሽን ማርጅን ፐር ዩኒቱን እናገኛለን። ኮንትሪቢሽን ማርጅን ፐር ዩኒቱን ካገኘን በኋላ ፐር እያንዳንዱ እቃ የሚወስደውን ኮንትሪቢሽን ማርጅን ፐር ዩኒቱን በምን እናካፍለዋለን? በሊሚትድ ሪሶርስ። ከዛ ትልቅ ቢግ ወይንም ሃይ ስኮር ያለው የትኛው ነገር ነው ሃይ ስኮር? ሃይ ኮንትሪቢዩሽን ማርጂን ፐር ሊሚትድ ሪሶርሱን ብዙ ማምረት እንደሚጠበቅባችሁ ይነግራችኋል ማለት ነው። ኦኬ፣ እዚህ ጋር ፖሲብል ሊሚቲንግ ፋክተሮች እነማን ናቸው? ፍላጎት ላይኖር ይችላል፣ የምታመርቱት ምርት መጠን፣ የሰራተኛ ቁጥር ላይበቃ ይችላል፣ ጥሬ እቃ አቬለብል ላይሆን ይችላል፣ የማምረት አቅማችን ውስን ሊሆን ይችላል። እነኚህ ሁሉ ነገሮች ምንድን ናቸው? ይገድቧቸዋል። ሶ ምንድን ነው ውሳኔ በምትወስኑበት ሰዓት ልክ እዚህ ጋር እንደሚላችሁ ቅድም እንደነገርኳችሁ ኢንፈሳይዝ ዘ ፕሮዳክት ዊዝ ዘ ሃይስት ኮንትሪቢሽን ማርጅን ፐር ዩኒት። አተኩር ምን የሆነው ኮንትሪቢሽን ማርጅን ፐር ዩኒት ዘ ሃይስት በምን ኮንስትሬንት ከሌለ ነው። ኮንስትሬንት ካለ ግን ትልቁን ኮንትሪቢሽን ማርጅን ፐር ዩኒት ያለውን ሳይሆን ትልቅ ኮንትሪቢሽን ማርጅን ፐር ዩኒት ፐር ሊሚትድ ሪሶርስ ያለውን እንወስዳለን ማለት ነው። እስቲ እንመልከት እዚህ ጋር ዚጋ ኦፒኪው ካምፓኒ ነው። ሴሊንግ ፕራይስ ፐር ዩኒት ፕሮዳክት ኤት ፕሮዳክት ላይ ተሰጥቷቸዋል። ቫሪያብል ኮስት ተሰጥቷቸዋል 0.41 13.90 ተሰጥቷቸዋል። ሁለቱን ስንቀናነስ ምን ይሰጠናል? ኮንትሪቢሽን ማርጂን ፐር ዩኒት 14.50 ስንቀናነስ ከ13.90 ላይ 0 ከፍ። አሁን ሊሚትድ ሪሶርስ ወይንም ኮንስትሬንት ከሌለ ማንን ነው ብዙ የምናመርተው? ማንን ነው ብዙ የምናመርተው? ፕሮዳክት ኤክስ ምን ከሌለ? ሊሚትድ ሪሶርስ ከሌለ። ሊሚትድ ሪሶርስስ ካለ? ሊሚትድ ሪሶርስማ ካለ ማንን ነው? እሱ ደግሞ ካልኩሌሽን ይፈልጋል። ስለዚህ ዊዝ ኖ ኮንስትሬንት ምንም አይነት አናቂ ማነቆ ከሌለን ትልቅ ኮንትሪቢሽን ማርጂን ፐር ዩኒቱን እናመርታለን። ነገር ግን ሊሚትድ ሪሶርስ ለምሳሌ እዚህ ጋር ማሽን አወር ሊሚትድ ሪሶርስ ነው። ስለዚህ ፕሮዳክት ኤክስ የሚፈልገው ማሽን ኮንትሪቢሽን ማርጂን ፐር ዩኒት ኦፍ ሊሚትድ ሪሶርስ ማለት ምን ማለት ነው? አንድ ብር ከሰባ ሲካፈል ለስንት ማለት ለሰባት ማለት ነው። የፕሮዳክት ዋይን ደግሞ በምንመለከትበት ሰዓት ምንድን 0.6 ሲባዛ ማለት ሲካፈል ለስንት? ለሁለት ማሽን አወር ማካፈል። ከዛ ከሁለት አንዱ ትልቅ የሆነው ብዙ ፎከስ እናደርጋለን ማለት ነው እንሰራለን። ሶ የዋይ ስንሰራ ቅድም በሰራ ነው መሰረት 0.3 የኤክስ ደግሞ 0.2428 ትልቅ ያለው ማን ነው? ዋይ። ስለዚህ ብዙ ማምረት ያለብን ማንን ነው? ዋይን ይሆናል ማለት ወይንም ዋይን መሆን አለበት ማለት ነው። ኦኬ፣ እዚህ ጋር ተጨማሪ ነው። ካምፓኒ ሁለት ፕሮዳክቶች አሉ፣ ጋማ እና ኦሜጋ። ጋማ በ10 ብር ይሸጣል፣ ኦሜጋ ደግሞ በ12.50 ብር። የጋማ ቫሪያብል ኮስት ፐር ዩኒት 7 ሲሆን የኦሜጋ ደግሞ 8 ነው። አሁን እዚህ ጋር ስንሰራው ከ10 ብር ላይ ከ10 ብር ላይ 7 ብር ስንቀንስ ስንት ይመጣል? ከ10 7 3 የጋማ ስንት ነው ማለት ነው? 10 ሲቀነስ 7 ስንት ይመጣል? 3 የኦሜጋ ደግሞ ኮንትሪቢሽን ማርጂን ፐር ዩኒት ስንት ነው? 12.50 ብር ሲቀነስ 8 ስንት ይመጣል? 4.50 ብር። አሁን ሊሚትድ ሪሶርስ ከሌለ ኮንስትሬንት ከሌለ
ብዙም እናመርተው ማን ነው ኦሜጋ ነው ነገር ግን ምን አለ አለ ካፓሲቲ ያለው 5000 ማሽን አወር ነው ስለዚህ ማሽን አወር ወይንም ኮንስትሬንት ወይንም ሊሚትድ ፋክተር አለ ከዛ ምን አለ ጋማ የሚባለው ስንት ማሽን አወር ይጣቀማል አንድ ኦሜጋ ደግሞ ስንት ነው የሚጣቀመው አለ 3 አለ ሶ እሺ ኮንትሪቢዩሽን ማርጂን ፐር ሊሚትድ ሪሶርስ እንስራ የጋማ ቀደም ስንት ካልኩሌት አድርገናል ኮንትሪቢዩሽን ማርጂን ፐር ሊሚትድ 3 ሲካፈል ለአንድ ስንት ነው የሚመጣው 3 የኦሜጋን ደግሞ ስንሰራ ስንት ነው 4 ከ50 ሲካፈል ለስንት ለ3 ስንት ይመጣል 1 ከ50 ትልቅ ያለው ማን ነው ጋማ ስለዚህ ብዙ ማምረት ያለባችሁ ማለት ነው ጋማ ነው ስለዚህ አሲዩም ዲማንድ ፎር ጋማ ኢዝ ሊሚትድ ቱ 3800 ካለ መጀመሪያ ትልቅ ቦታ ሰጣችሁ ማምረት ያለባችሁ ማን ነው ጋማ ስለዚህ ጋማ ሙሉን 3800 ይወስዳል ከዛ በላይ እንዳናመርት እዚህ ጋር ተገድበናል 3800 ተብሎ ነገር ግን የማምረት አቅማችን ግን ስንት ነው ተማሪዎች 5000 ሶ የተቀረውን ደግሞ ኦሜጋው ስንቱን ይወስዳል ማለት ነው 1200 ምርቱን ይወስድልናል ማለት እዚህ ጋር እንደሚያሳየው ማለት ኦኬ ኮንትሪቢዩሽን ማርጂን ፐር ሊሚትን ካልኩሌት አረገ በሊሚትድ ሪሶርስ አካፈለ ኮንትሪቢዩሽን ማርጂን ፐር ዩኒት ፐር ሊሚትድ ሪሶርስ አወጣ ስለዚህ የማን ነው ትልቁ የጋማ ጋማ የምርቱ አቅም ስንት ነው 3800 ተቀላላይ ማምረት አቅማችን 5000 ነው 5 ሲቀነስ 3800 ይመጣል 5000 ሲቀነስ 3800 1200 የተቀረው ደግሞ ኦሜጋ ይወስዳል ማለት ስለዚህ የካምፓኒው ተቀላላ ገቢ ስንት ነው ብትባሉ ስንት ላላችሁ የካምፓኒው ተቀላላ ቶታል ኮንትሪቢዩሽን ማርጂኑ ስንት ነው የጋማ 3800 ሲባዛ ኮንትሪቢዩሽን ማርጂን ፐር ዩኒት ስንት ነች 3 ሲደመር አይደለ የሚያመርተው ኦሜጋን ስንት ነው 1200 ሲባዛ ኮንትሪቢዩሽን ማርጂን ፐር ዩኒት ስንት ነው 4 ከ50 ትልቅ ገቢ ሊያገኝ የሚችለው በእንደዚህ አይነት ኮምቢኔሽን ሲሆን ነው ማለት ነው ኦኬ ሲሆን ነው ይሄንን ይመስል እስቲ ይሄንን ጥያቄን እንመልከት when a multi product factory operate at full capacity decision must be made about what product to emphasize by the way ያኛው which product emphasize ተብሎ ይጠራል ይሄ constraint ወይንም ሊሚቲንግ ሪሶርስ ያለበት የትኛው ምርት አሁን ለምሳሌ እዚህ ጋር ማን ነው አትኩረት ሰጥተን የምንሰራው ማለት ጋማ አለ ማለት ነው in making such decision product should be ranked based on ስለዚህ እንደዚህ አይነት ውሳኔ በሚወሰንበት ሰዓት ብዙ ትኩረት የምንሰጠው ለምን ነው ብዙ contribution margin per unit ላለው ነው አይደለም ብዙ contribution margin per machine hour ላለው ነው ስለዚህ contribution margin per unit of the constraining resource መልስ ይሆናል ማለት ኦኬ a sale or process further in production decision ደግሞ በሚቀጥለው ፓርቲ ይችላል ለዛሬ ብቻ ቻው ቻው ቸሪክ ተመስገን ነው